በዚህ ቪዲዮ ደግሞ እንግዲህ ተጠየቀነው ምንድነው በየትኛው ኳድራንት ላይ እዚህ ላይ ተዘርዝረው የምታዩአቸው ፖይንቶች ወይም ደግሞ ኮርዲኔቶች የትኛው ኳድራንት ላይ እንደሚገኙ እንድናመለክት ተጠየቀነው። ከዚህ በፊት በነበረን ቪዲዮ ስለ አራቱ ኳድራንቶች ተመረናል የት እንደሚገኙ። ስለዚህ በዛ መሰረት እነኚህን ነጥቦች እነኛ ኳድራንቶች ኳድራንቶች ላይ እንደሚገኙ እንግዲህ እናመለክታለን ማለት ነው። ስለዚህ ከመጀመሪያው ነጥብ ወይም ደግሞ ኮርዲኔት እንጀምራለን። የመጀመሪያው ምንድነው የሚለን -4 እና -2 ይሄ ማለት x -4 ነው ወይ ደግሞ -2 ነው የሚለን። ስለዚህ ይሄን ሎኬት ለማድረግ በመጀመሪያ x-ን ቦታ ፈልጋለሁ -4 ያለበትን። ስለዚህ -4 ያለው እዚህ ጋር ነው x ላይ እዚህ ጋር ነው ያለው -2 ደግሞ በy እዚህ ጋር ነው ያለው። ስለዚህ እነኚህን ሁለት ፖይንቶች ነው ማገናኘው ማለት ነው። እንደዚህ ያደርጋለሁ ወይ በ-4 ወደ ታች ወርዳለሁ ወይ ከዛ በ-2ም እንደዚሁ እመጣለሁ። እዚህ እቺ ፖይንት እዚህ ጋር ያለችው ፖይንት ነች የ-4 እና የ-2 ኮርዲኔት ትሆናለች እቺ ፖይንት። ከዛ በኋላ -4 እና -2 እንግዲህ በዚህ ቦታ እንደሚገኝ አውቀናል። ይሄ ቦታ ደግሞ ሰርድ ኳድራንት ያለበት ቦታ ነው። ስለዚህ እዚህ ጋር ሰርድ ኳድራንት ይላል። ስለዚህ ይሄ ሰርድ ኳድራንት ላይ ነው ማለት ነው። ስለዚህ የመጀመሪያው ፖይንት ያለው ሰርድ ኳድራንት ላይ ነው። ሰርድ ኳድራንት ብለን እንጽፋለን። ከዛ በኋላ ሁለተኛው ፖይንት ደግሞ 4 እና 2 ነው። 4 እና 2 ያለበት እንደዚህ ሆን ፈልጋለን። 4 እና 2 የሚገኘው 4 እንግዲህ ፖዚቲቭ x አክሲስ እዚህ ጋር ነው 2 ደግሞ y አክሲስ እዚህ ጋር ነው። ስለዚህ ሁለቱን ነው የምናገናኘው የሚሆነው ያ ማለት እንግዲህ ፈርስ ኳድራንት ላይ ነው ማለት ነው። ስለዚህ በዚህ መሰረት ሁለቱን ፖይንቶች አገናኛለሁ። ስለዚህ አርጌ የ x ዋጋ ነው የ y ዋጋ ደግሞ እንደዚህ እንግዲህ እናደርግና ሁለቱ የሚገናኙበትን ቦታ ኮርዲኔቱ ይሆናል ማለት ነው። እቺ ቦታ የ 4 and 2 ኮርዲኔት ሎኬሽን ይሆናል ማለት ነው። በተመሳሳይ እንግዲህ አሁን እዚህ ጋር መጣና የኳድራንቱ ያለበትን ቦታ ተናገሩ ስለተባለን ይሄኛው ደግሞ እንግዲህ ፈርስት ኳድራንት ላይ መሆኑን እናገራለን። ይሄ ደግሞ ፈርስት ኳድራንት ላይ ነው እንላለን። ከዛ ሶስተኛው ፖይንት ደግሞ -3 እና 1 ይለናል። እዚህ ጋር -3 እና 1 የሚገኝበትን ቦታ ይለናል። -3 እና 1 የሚገኘው እንግዲህ -3 x አክሲስ ላይ እዚህ ጋር ያለው 1 ደግሞ ፖዚቲቭ ነው በy አክሲስ። ስለዚህ ወደ ላይ ነው የሚወጣው ሶ እዚህ አካባቢ ያለ ፖይንት ነው የሚሆነው። ስለዚህ እሱ የሚገኝበት ቦታ ሰከንድ ኳድራንት ነው። ስለዚህ ሰከንድ ኳድራንት ማርክ አደርጋለሁ -3 ያለበትና 1 ያለበት -3 ከዚህ እንደሳለው 1ን ፕሮጀክት አደርጋለሁ ወደ 1 እንደዚህ። ስለዚህ እቺ ቦታ የ -3 እና 1 ኮርዲኔት ቦታ ነች። ስለዚህ -3 እና 1 የሚገኙበት ኳድራንት ሰከንድ ኳድራንት ይሆናል ማለት ነው። ሰከንድ ኳድራንት ይሆናል። ከዛ ሌላኛው ነጥብ ደግሞ -2 እና 3 ነው እዚህ ጋር። እሱንም እንደዚሁ በተመሳሳይ መጣለሁ -2x በx axis -2 እዚህ ጋር ነው ያለው y axis ደግሞ ላይ 3 የሚላለ። ስለዚህ ፖዚቲቭ ነው እሱ እዚህ አካባቢ ይሆናል ማለት ነው። ስለዚህ -2 እና 3 የሚገናኙበት ቦታ ሰሞየር እዚህ አካባቢ ይሆናል። ስለዚህ እሱን እንደዚሁ በተመሳሳይ ድሮ አደርጋለሁኝ። ያ ማለት እንግዲህ ሰከንድ ኳድራንት ላይ ነው ያለው ማለት ነው። ፕሮጀክት እናደርጋለን። ከዛ y ያለበት ቦታ 3 ይሄ ነው። ይሄቺ ቦታ ማለት ነው። ይሄ ማለት እቺ ኮርዲኔት ማለት እንግዲህ -2 3 የሚለው ኮርዲኔት ያለበት ወይም እዛ ኮርዲኔት ሎኬሽን ነው ማለት ነው። ስለዚህ ይሄን በተመሳሳይ ሰከንድ ኳድራንት ላይ ነው የሚገኘው እንላለን። ከዛ የመጨረሻው ነጥብ 2 እና -3 ይለናል። 2 and -3 እሱ ደግሞ እንግዲህ 2 positive 2 axis x axis ላይ እዚህ ጋር ነው
ማይነስ 3 ደግሞ ኔጌቲቭ ስለሆነ እዚህ ጋር እንወርዳለን። ስለዚህ እዚህ አካባቢ ያለ ሎኬሽን ነው። እሱን ደግሞ እንደዚሁ ሎኬት እናደርጋለን። 2 ላለሁኝ እዚህ ጋር የ2 ሎኬሽን ይኖረኛል። ማይነስ 3 እስካገኝ ድረስ እወርዳለሁ። ዜን ማይነስ 3 እዚህ ጋር አለ። ስለዚህ ሁለቱ የሚገናኙበት ፖይንት እዚህ ጋር የዚህ ኮርዲኔት ደግሞ 2 and ማይነስ 3 ይሆናል። ስለዚህ ይሄ የሚገኘው ፎርስ ኳድራንት ላይ ነው ብለን እንመልሳለን። ስለዚህ በዚህ መሰረት የሚሰጡ ማንኛውም pair of x and y points በየትኛው ኳድራንት ላይ እንደሚገኝ በዚህ መልኩ ማሳየት እንችላለን ማለት ነው።